በፍርፍር ያዝን በጥብ ሲደስታል ደስታል ደስታል በቀቅል ያዝን ቅልጥሙን ይግጣል ይግጣል በሽሮ ያዝን ምን አባት ያመጣል ፈትፈት ፈትፈት አርጎ ይሰለቅጣታል ፈረሰንዲ ወራዳ ያለ ፕላን ያለ ክል ማዳዳ ተክልት ከልስቲ ወራዳ ታይኩ ተከሰከና ሮኛል ትላንትና ይሄ ሁሉ የኔ ጥፋት የኔ ችግር ነው ማሽን እያለ ሄሎ በረከት ነህ አይደል ማለት ጥያቄዎችን ነው የምጠይቀው በ2004 አጥር ይለሽንታል ታስተውሳለህ በ2004 የሆነ ቤጅ ከለር አጥር አይደል አው ሸንቻለሁ እዛ ጋር አስተውሳለሁ በደም ኪርባክ ማንንም አይፈራም ቀዘና አድራሻህን አቆሉ ዋጋህን ባክ የሚፈራ አንፈልግ ቀዘና ቲ ከዚህ በኋላ ሰው መስማል ለምንድሽ ለራስ እሺ እና አሁን ምንድነው አሁን ማምን አለ ይገባኛል እሺ ከተመልካች ይሄን ጥያቄ ደርሶኛል እስቲ እንግዲህ ልሞክረው ተነሳ አደማነሴ ኤሊነሳ ቢኖ ደሙ ያደማነሴ ኪኒኔስቱ ከተራሴ ጥሩልኝ እናቴን እሷን ካታችሁ ደሙ አክስቴን አክስቴም ከሌለች አያቴን እሺ ያው 100 ብር ከድሮም አመድ ከተባለ ማለት ነው 200 ብር አ ቢቹ አሁን ማለት ነው የያንዳንዳችን ሚስተር ላውጣሩ ምንድነው ሱ ልጆች ሆናችሁ ምናምን ነገር ለቃቃስ ተጫወቱ መቼም በቃቃ ሰበብ የሰራችኋት ተስተውስታላችሁ መቼምና እሷን ነገር ማለት ነው ማን ይነግራችሁ እንደው በእግዚአብሔር የትኛው ሰይጣን ሹክ ያላችሁ እሷን ብቻ መልሱን እንደው እንዴት አወቃችሁት ማለት ቦታው እዛ ጋር እንደው በእንደው ያወቃችሁት አይ ግር እስቲ ራሳችሁ ጠይቁት እንዴት ነው ያወቁት ይሄን ነገር ብላችሁ አስባችሁ ተጠቁ ቆይ ግን እንዴት አወቃችሁት ወይ እናትና ስማውን ፍስከብ ሲቀር ይበል
አንተ ፋራ እንደሱ አይበላም እኮ ምንድነው አጣፈጠ? አረ ይጣፈጣል። ዛሬ ደግሞ ለየት ያለ ነው። ከተማ አለ ብላ ነው እንዳት በጠፈቱኝ እንዴት ነን ራፕ ባረጎስ እዚህ ጋር ምን ቲክቶክ እይ የሚከፍተው ነገር አንድም ደን የለም ማን ጥሩ ነገር ያለበለ እዘጋዋል ጸጥብላ ለንዴ ፋዘር ዘዘም ዘምበል ለይበት አይኔ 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 ነው ለኛ አንቺ ለይበተኝ ያልኩሽ ይሁን ይሁን ወይኔ አይ አም ፋዘር ሬንጀርስ ሚቱ አንዳንድ ወንዶች አሉ ከችግሩ ነው አንድ ፒዛ ያዝና ስድስቱን ቁራጭ እሱ ይበላል ሁለቱን እሷ ትበላለች ከዛ ዛሬ ጋብስኩሽ አይደል እራረኩሽ አይደል ይላል ብራዘር ወነተን ሲጣሉ ደሞ ተብለው ወሪ ብራዘር ወነተን ውጣ ከዚ ውጣ ዲባሽ መስረቃጥ ያለ አረ በእናትህ አስገባኝ የነ ምገባው አሁን መተ መግባት ያምራል በአንደኛው ፈተና አለ እኔ ምን አገባኝ ፈተና ኖርህ አልኖርህ እኔ ምን አገባኝ ያገባኛል ቆይ ተላም ቦጨኩል አረ ቦጭቃ የቦጨክ እንደሆነስ አንተም ትናንትና ገብተህ ያለ ሰዓቱ ትምህርት ቦጭቃ የለም እሺ እንደ ትላንቱ ልቦጭቅና አለ ቦጭቃ ንቦጫጭ የምኳውን ገብቼ እክሳል አረጋው ሹሮንም ወጭቅበት አራራራራ ናቲ ስማ የሰው ገንዘብ በጀነ ክቻላቀም እዚህላ ምን ኮፍያ ላድር ይደለም አዳሩንም ሙሎንም እኛ እናቋጣለን እንዴ ያውልክ በመቶ አባዛላለው ነገ ምንድነው ዛሬ ምን ሰማው ሙዚቃ? በፍቅሯ ለተንገበገብኩላ ተገጠምኩላት በክፍላችን ያለችው በቀደምለት የቀረችው ትናንት ክላስ ተመጣና ጓደኛዋን ታያትና ታወራለች ነገሩን የኔ ግብዣ መኖርን ስታወራት ገርማለች ክልስ ቋንቋ ታሰማለች that is my problem ከክላስ እንድቀር ትስ ሞት ማፍካለ መፍካከር ሰምታልሽ ቆጣ ዲያው እንደለማዱ በቲት ላይፍ ሳይክል አይቀርም ወርዱ አይ ቲንክ ይወደኛል እኔም ወደዋለሁ ፋዘር ሳንክሪም ምን አደርጋለሁ እሱ ግን ሲሪየስ ነው በጣም ይወደኛል የፓርቲ ሁለት ማታ አትራክ ዳትኛ አይ ዛት የፓርቲ ላይ ቢከፋኝም ጥም አይ ዋንት ቱ ባይ ስለኝ ኢና ይከፋኝም በእኛ ሰፈር በኩል አንዳለይ ትዝታ ኤርሊቲን ዘሞሪ ከንቅፋ ተነስተ ሌት ጉዳፍተሩ ተመጣለሽ ማታ ፋዘርን ለሞጣት ትንሽ ባታለው አይጎቱ ለጥናት ፍቀድልኝ ብሎ ለሞጣት መውቅን መስ የፎርስኩ ይቀናይ ነበር በጓሮ ወር በኩል አፎና ሞጥሙጣሽ ወላ አርጋ ይዋት ስማ ስታወራ አማርኛ ነላት ወይ እንግሊዘኛ ይሄን መስል ቋንቋ አይገባንም ለኛ አስቴር ሜደች ሀገሬን ይያለች ኤፍሬም ተከተረ ጎዳና ይያለ ነው ብቻ ቀረ ግድ የለም ይያለ የማታ የማታ እሱም ተከተለ ከርታታው ግርማ ግን እንዲህ እንዳላለ አንድ ጥያቄ ልጠይቅሽ ይቻላል እስከዛሬ ይሄን ጸባይሽን እና ትህትናሽን የተደብቀሽው እሱ ሌላ ጊዜ ነግራለሁ ከዚህ በኋላ ምን ያገናኘናል የሰው ልጅ ምን እንደሚያለያየውና እንደሚያገናኘው አይታወቅም ጽፎ ሳይሆን የተጻፈለት ነው የሚኖረው ጥሩ ተናጋሪ ነሽ ጥሩ አዳማጭ ነሽ ካላስቸገርኩሽ ስልክ መቀየር እንችላለን ይቻላል የኔ አይፎን ነው ያንተስ አረቀሁሽን አይደለም ያልኩሽ ቁጥሮሽን ነው ጠቀይ ልብስ አራዳነ በልተው ደናደር Aha! Zing!
balandik day hey balandik day hey balandik day hey balandik day jamarkuñ awruchi takabalin bade azaga kuch bala weini akorafech inde hey balandik day hey balandik say hey balandik